مالدو لمي نسا بكأنو لمتقات مريت عرصو زرزرتو اهل لمي اللامد لأيكونومي والتا لزاتا تاري قبري أوروميا بانك عدس نگران سوبي ليو يارسوا درو چكو تباهيساب بسب المرت بكبتر باتانا باعنستن يارشالي تسمارو قبريو چنچ امرو كمدبن يايكو تباهيساب يتشال والد يمياسكين ياغل قلو تسيحون قطابي عرصوا درو چن عربتوا درو چ بمكو تبات چو سرا چو لماس فافات يمياس جن لبدر عغل قلو ت كبان کا چل لما گيت يمياس جن اجوال በተጨማሪም ከወለድ ነጻ የባንክ አገልግሎት ተጠቃሚ ለሆኑ አርሶ አደሮች ሱቢ የሙደራ ባህል ዩ ኢንቨስትመንት ሂሳብ እንዲሁም ገንዘቦን በአድራ የሚያስቀምጡበት የዋጥያ ሂሳብ ማዘጋጀታችን ሲንገልጽ በታላቅ ደስታ ነው። ሱቢ ለትጉ አርሶ አደሮች ስኬት ኦሮሚያ ባንክ የህዝብ ባንክ ኦሮሚያ ባንክ እናመሰግናለን። ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። ወንደሰና ፎርቅ ነኝ። የነዳጅ ግብይት በዲጂታል ስርዓት መሆኑ ጥሬ ገንዘብን ይዞ መንቀሳቀስ እንዳስቀረላቸው አሽከርካሪዎች ገለጹ። አሁን ላይ ነዳጅ ለመቅዳት ያለው ወረፋ እየቀነሰ መሆኑም ተጠቅሷል። አባዲ ወይ ነይ በአዲስ አበባ የነዳጅ ግብይት ስርዓት በዲጂታል መንገድ ተግባራዊ እየተደረገ ነው። በዚህም በነዳጅ ማደያዎች የነበረው የጥሬ ገንዘብ ዝውውር ወደ ዲጂታል ተቀይሯል። ቴሌብርን ጨምሮ እንደ ሲቢኤ ብርና ኮፔ ኢብሬ የመሳሰሉ የክፍያ አማራጮችም ስራ ላይ እየዋሉ ነው። ተግባራዊ ከተደረገ ሳምንት ያለፈው ይህ የዲጂታል የነዳጅ ግብይት የጥሬ ገንዘብ ዝውውርን ለማስቀረት አስተዋጽኦ አለው ተብሏል። አሁን ላይ በነዳጅ ማደያ ጣቢያዎች የነበሩ ረጃጅም ሰልፎች እየቀነሱ ነው። ረጅም ወረፋዎች ይስተናገዱ ነበር። አሁን ግን በአንጻራዊነት ወረፋ በጣም እየቀነሰ ከጊዜ ወደ ጊዜ እየቀነሰ እየመጣ ነውና ወረፋ የማይሆን የማይኖርበት ሰዓት ይመጣል ብዬ ተስፋ አደርጋለሁ። ከዚህ በኋላ የዲጂታል ግብይቶች ዘመኑን በዋጀ መልኩ እንዲንቀሳቀስ እና እንዲሆን ያስችላል ብዬ አስባለሁ። ካሽ ገንዘብ ይዞ ለመንቀሳቀስ ጥሩ ነው። የገንዘብ ዝውውሮችንም እንትቀነሳ ያደርጋል ጥሩ ነው ብዬ አስባለሁ። አሁን ይሄን ሰሞን ደና ነው። ያው ነው አሁን ሁለት ሶስት ቀን እንትም ብዬ ወረፋው ሰልችቶኝ ትቼው ነበር። ዛሬ ግን ያው እዚህ ጋር ይቀንሳል ሲሉኝ ነው ወደዚህ የመጣሁት። ለማደያ በጣም ጠቃሚ ነው ማለት በየጊዜው ብር መቁጠር ሂሳብ መስራት ምናምን የለም። አሁን ቴሌብር አለ። በቴሌብር አፕሊኬሽን ወርዶም ሲቢ ብርም በዛ ሂሳባችን ሰራለን። ለኛ በጣም ስራ አቅልሎልና ማሪፍ ነው። ይሁን እንጂ አሁንም የሲስተምና በአሽከርካሪዎች በኩል ተዘጋጅቶ ያለ መምጣት ችግር ሊቀረፍ እንደሚገባ ነው የተገለጸው። ዛሬ ደግሞ አያ እስከ 30 ደቂቃ ነው በጣም ቀንሷል። አሁንም ይቀራል እንግዲህ የሚቀራል ወደ አሁኑ ቢንቀዳ የተሻለ ነው። ሲስተሙ ላይ ትንሽ አሁንም ችግር እንዳለ በጣም ያሳያል። ስለዚህ እሱ ቢስተካከል ጥሩ ነው ላለው። እዚህ ጋር ቴሌብር ያልከፈተ ስንት አለ? እንደገና እዚህ ማደያ ውስጥ መጥቶ ነው የሚከፍተው። ያ ቴሌብር እስከሚከፍት ድረስ አክቲቭ አልሆነም ይባላል። ቆሞ ወረፋ ይጠብቃል ያ ሰው። ከዛ ሌላም ከኋላ እየመጣ ነው የሚሄደው። ያ ምን ይሆናል ከዛ በኋላ ሰልፉ እየረዘመ ይሄዳል። ከታለመለት የነዳጅ ድጎማ አሰራር በዲጂታል መንገድ ክፍያን የመፈጸም ተመክሮ እንደተገኘበት የነዳጅና ኢነርጂ ባለስልጣን ገልጿል። ይሄ ታለመ ድጎማ ከተጀመረ ወዲህ ነዳጅን የቴክኖሎጂ ስርዓትን በመጠቀም ግብይት ማካሄድ እንደሚቻል ልምድ የተገኘበት ጥሩ አቅምና ተመክሮ የተፈጠረበትና ያንንን መሰረት በማድረግ ነው አሁን አጠቃላይ ሙሉ የነዳጅ ግብይት በዚህ መንገድ እንዲሆንና ሁሉም ተሽከርካሪ በዚህ መንገድ ብቻ እንዲስተናገድ የሚለው ውሳኔ የመጣው ያንን ልምድ መሰረት በማድረግ ነውና እንደ አንድ ትልቅ ተመክሮ ሊወሰድ የሚችል ነው። በኢትዮጵያ የነዳጅ ምርት በቀን ውስጥ እስከ 1 ቢሊዮን ብር ግብይት ይፈጸምበታል። ይህ የዲጂታል ክፍያም የዝውውር ስርዓቱ ጤናማ እንዲሆን ያደርጋል ተብሏል። ይሄ ስርዓት ህገወጥ የነዳጅ ግብይትን ብቻ ሳይሆን ህገወጥ የገንዘብ ዝውውርንም መልክ ያስይዛል። ነዳጅ ግብይት በጣም ትልቅ ትራንዛክሽን ነው። በቀን እስከ 1 ቢሊዮን ድረስ ገንዘብ የሚመላለስበት ሴክተር ነው። ይሄን ያህል ገንዘብ በባንክና በቴክኖሎጂ ፕላትፎርም ብቻ ይሁን ሲባል ይሄን የሚያህል ገንዘብ ወደ ግብይት ስርዓቱ እንዲመለስ ከጥሬ ገንዘብ ወደ ዲጂታል ፕላትፎርም ሲመለስ ለባንኮችም ትልቅ አቅም ይፈጥራል። ባንኮች በዚህ የክፍያ ስርዓት ላይ ተሳትፏቸውን ማጠናከር እንዳለባቸው ተጠቅሷል።
በሀገሪቱ እሴት የሚጨምሩ የተቀናጀ የግብርና ምርት ማቀነባበሪያ ፓርኮችን ለማስፋፋት የተሰራ መሆኑን የኢንዱስትሪ ሚኒስቴር አስታወቀ። የሲዳማ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን ከሚኒስቴሩ ጋር በመተባበር ያዘጋጁት የይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ የባለሀብቶችና የባለድርሻ አካላት የምክክር መድረክ በሐዋሳ ከተማ ተካሂዷል። በመድረኩ ላይ የኢንዱስትሪ ሚኒስትር ዴታ ሐሰን መሐመድ እንዳስታወቁት እሴት በሚጨምሩ አግሮ ፕሮሰሲንግ ኢንቨስትመንት ዘርፍ የሚሰማሩ ባለሀብቶችን ለመሳብ የተቀናጀ የግብርና ምርት ማቀነባበሪያ ፓርኮች ሊስፋፉ ይገባል። ከዚህ አንጻር በሀገሪቱ የተቀናጀ የአግሮ ኢንዱስትሪ ፓርኮች ሊቋቋምባቸው የሚችሉ 17 ቀጠናዎች በሁሉም ክልሎች ተለይተው ከ2010 ዓ.ም ጀምሮ ፓርኮችን ለመገንባት ወደ ተግባር መገባቱን ነው የገለጹት። እነዚህ አግሮ ፕሮሰሲንግ ፓርኮችና የገጠር ሽግግር ማዕከላትን ለመገንባት መንግስት ከፍተኛ መዋለ ንዋይ እያፈሰሰ መሆኑንም ሚኒስትር ዴታው ገልጿል። ስራው ከተጀመረ ከ2010 አንስቶ እስካሁን ድረስ ለሶስት ፓርኮች ግንባታና ለሽግግር ማዕከላቱ ከ29 ቢሊዮን ብር በላይ መንግስት ወጪ ማድረጉን ለዚህ በማሳየነት ጠቅሷል። የሲዳማ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን ምክትል ስራ አስፈጻሚ አቶ ኃይሉ ዮቶሬ በበኩላቸው መድረኩ በይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ ውስጥ ስራ ከጀመሩና ስራ ለመጀመር በሂደት ላይ ካሉ ባለሀብቶች ጋር ለመወያየት መዘጋጀቱን ገልጿል። መድረኩ በፓርኩ የተሰማሩ ባለሀብቶች በአገልግሎት አሰጣጥ ባጋጠሟቸው ችግሮች ላይ ተወያይቶ በጋራ የመፍትሄ አቅጣጫ በማስቀመጥ በቀጣይ ቀልጣፋ አገልግሎት የሚያገኙበትን ሁኔታ ለማመቻቸት እንደሚያስችልም ተናግሯል። በትግራይ ክልል የሚገኙ አምራች ኢንዱስትሪና ኢንተርፕራይዞችን ወደ ስራ እንዲገቡ ለማድረግ የተሰራ መሆኑን በክልሉ ጊዜያዊ አስተዳደር የኢንዱስትሪ ቢሮ ምክትል ኃላፊ መሐሪ ገብረ ሚካኤል ገለጹ። የክልሉ ጊዜያዊ አስተዳደር የኢንዱስትሪ ቢሮ ምክትል ኃላፊ አቶ መሐሪ ገብረ ሚካኤል የሰላም ስምምነት መደረሱን ተከትሎ የክልሉ ጊዜያዊ አስተዳደር ጉዳት የደረሰባቸውን አምራች ኢንዱስትሪዎች ወደ ስራ እንዲመለሱ እየሰራ መሆኑን ገልጿል። አሁን ላይ ለሰራተኞች የሶስት ወር ደሞዝ በመክፈል ወደ ስራ እንዲመለሱ የማሰባሰብ ስራ እየተከናወነ እንደሚገኝም ተናግረዋል። ሰራተኛ ኑሮው ለማሸነፍ ወደ የቤተሰቡ ነው ሄደ ያለው። ስለዚህ አሁን ከቤተሰቡ አምጥተን ወደ ስራ ለማስገባት የሶስት ወር በጊዜያዊ አስተዳደር ደሞዝ ተጀምሯል። ስለዚህ አሁን እየገባለት ነው። ስለዚህ ይመጣል ማለት ነው። ስለዚህ ከመጣ በኋላ ግን ስነ አእምሮው ወይም አስተሳሰቡ ቀየረ ወደ ስራ ለማስገባት ደግሞ የአቅም ግንባታ ያስፈልጋል። አንዱ የማነቃቂያ ሁለተኛ ደግሞ በዚህ ሶስት ዓመት የተቀየሩ ብዙ ነገሮች አሉ። ብዙ ነገር ተቀይረዋልና ስለዚህ እነዚህ የተቀየሩ ነገሮችም ወደ ስራ አስገብተን ወደ ስራ እንዲገቡ የማድረግ ስራ ከፌደራልም እገዛ ጥያቄ አቅርበናል። አምራች ኢንዱስትሪዎችን ወደ ስራ ለመመለስ በተደረገ ጥረት ስራ የጀመሩ እንዳሉ ጠቅሰው በኢንዱስትሪ ፓርኮች ሲያለሙ ለነበሩ የውጭ ባለሀብቶችም ወደ ስራ እንዲመለሱ መስራት ይጠይቃል ብለዋል። የራያ ቢራ ፋብሪካ ስራ ጀምረዋል፣ መሰቦም ጀምረዋል። ሌሎችም እንደዛ የሚጀምሩ ሊኖር ይችላሉ ማለት ነው። በኤፍዲአይ ያሉ ወይም በእነዚህ ፓርኮች ያሉት በብዛት የውጭ ዜጎች ናቸው የሚጠቀሙባቸው። ስለዚህ ይሄ በመንግስት ጥሪ መደረግ አለበት ማለት ነው። ይሄ አገር ስለሆነ በውጭ ጉዳይ ሚኒስቴር ተጠርቶ መምጣት አለባቸው። ስለዚህ አካባቢው ሰላም እንደሆነ ከእንግዲህ ስራ መስራት እንደሚችሉ፣ ያ የወደመ ንብረት ካለ የተበላሸ ማሽን ካለ ሶስት ዓመት አልሰራም ቼክ አድርገው ወደ ስራ እንዲገቡ ፈጥኖ የማነሳሳ ስራ መስራት ያለበት የፌዴራል ኢንዱስትሪ ሚኒስቴርና ሌሎች ባለድርሻ አካላት ስለሆኑ እነዚህም ቶሎ ብለው ወደ ስራ እንዲገቡ የማድረግ ስራ በፈጥኖ ቢደረግ የተሻለ ይሆናል። ኢዜአ እንደዘገበው የኢንዱስትሪ ሚኒስትር ዴታ ሐሰን መሐመድ የሰላም ስምምነት ከተደረሰ ወዲህ በጦርነቱ አካባቢዎች የነበሩ አምራች ኢንዱስትሪዎችን ወደ ስራ ለመመለስ ጥረት እየተደረገ ነው ብለዋል። ሰላም ሲፈጠር ሉካን ቲም ሊከን ኤክስፐርቶችና ኃላፊዎችን እዛ ሊከን አማራ ክልልም ትግራይ ክልል እንደዚሁም አፋር አሴስ ተደርጎ ምን እንዴት ማገዝ ይቻላል የሚለውን አሴስ ተደርጎ እውነታውን በማመቻቸት ጥናት አቅርቦ ጥናቱ እኛ ጋር አቅርቦ እኛም የተወሰኑ ነገሮችን በማድረግ በአገር ደረጃ እነዚህ ጥናት ተደርጎ መንግስት በጀት ተበጅቶ ቶሎ ወደ ስራ የሚገቡበትና ወጣቶች ስራ የሚፈጠርበት መንገድ እና ወደ ኖርማል ተመልሶ ምርትና ምርታማነትን ያው የኢትዮጵያን ታምርትን ጨምሮ ንቅናቄን ጨምሮ ውጤታማ እንዲሆን እነሱም የበኩላቸው ድርሻ እንዲወጡ ዝግጁ መሆናቸው በጣም ትልቅ ነገር ነው።
ግዙፉ የነዳጅና ጋዝ ሻጭ የሆነው ሼል በአመቱ የመጀመሪያዎቹ 3 ወራት ከተጠበቀው በላይ 9.6 ቢሊዮን ዶላር ትርፍ ማግኘቱን አስታወቀ። በአለም ላይ የነዳጅ ዋጋ መንሸራተት እየታየበት ቢሆንም ሼል ካለፈው አመት ተመሳሳይ ወቅት ጋር ሲነጻጸር ከፍ ያለ ትርፍ ማግኘት ችሏል። ባለፈው አመት ሩሲያ በዩክሬን ጦርነት ተከትሎ የነዳጅና የጋዝ ዋጋ በመጨመሩ ነዳጅ ኩባንያዎች ከፍተኛ ትርፍ እያገኙ ነው ተብሏል። የሼል ዋና ስራ አስፈጻሚ ዋኤል ሳዋን ኩባንያው ጠንካራ ውጤቶችንና ጠንካራ ስራ በማካሄድ ለስኬት መብቃቱን ተናግሯል። ኩባንያው በሚቀጥሉት 3 ወራት ውስጥ 4 ቢሊዮን ዶላር ለባለ አክሲዮኖች እንደሚያከፋፍል ተናግሯል። ከቅርብ ወራት ወዲህ የነዳጅ ዋጋ ቢቀንስም ሼል ኬሚካልና በጠንካራ የንግድ ልውውጥ ትርፉን ከፍ አድርጎታል ተብሏል። የቢዝነስ ዘገባዎቻችን እኚህ ነበሩ። መልካም ቀን ይሁንላችሁ።